አላህ ይብዳሽ፣ አላህ ይቀርቅርልሽ። አተላ አይ አም ኤጁኬሽን ውመን ዩ ኖ ዋትስ ያ ትሪሽ የኤሳ ነግዣት ነግዣት ባስ ዶላር ጉዳራ ሳዳሜ ነይ ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ እስከ ጥግብ ዝት ይበልልኝ። ለማታውቁኝ ቢና እባላለሁ። ይህ ደግሞ አቦር ኢንተርቴንመንት ነው። በዚህ ቻናል እንግዲህ የተለያዩ ዘና ፈታ፣ ግርም ተፍታ የሚያደርጉ ቪዲዮዎችን ከቲክቶክና ከተለያዩ ሶሻል ሚዲያ ወደ እናንተ ሰብሰብሰብ አድርጌ ይዤ መጥቻለሁ። ዛሬ ደግሞ እጅግ በጣም ያስተዛዘበኝን የገረመኝንና ፈታ ያደረገኝን ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቀዩን ምልክት በመንካት ሁላችሁም ሰብስክራይብ ማድረጋችሁን እንዳትረሱ እና ቪዲዮን ከመጀመራችን በፊት ላይክ አድርገን እንጀምር። በዛሬ ቪዲዮ ቢያንስ ሳላካብድ 500 ላይክ፣ ሁላችሁም ላይክ አድርጋችሁ ጀምሩ። ይመቻችሁ። ፒስ። በመጀመሪያ ቪዲዮ ደግሞ እንደምታዩት እቺ ልጅ በአደባባይ ማንንም ሳትሰማ ምንም ሀፍረት የሚባል ነገር ሳይጫርባት ህሊና ላይ ሳይጫርባት እንዲህ በምታዩት መልኩ አስነዋሪ ጭፈራ እየጨፈረች ትገኛለች እና እስኪ አይተናት እንመለስ። ነግዣት ነግዣት ጭራሽ ነግዣት ባስ ወጥ ኦ አይምሮ በላይ የሆነ ነገር ሆኖ አይምሮ በላይ ምንድን ነው ከተቆረጠ ማህፀን ውስጥ ድገምልኝ ተቆርጦ ከወጣ ማህፀን ውስጥ ወንድ ልጅ የነቢይ መስፍን አምላክ ሰጣት። ናባሺ ከባርዳኖሞሽ ሙሁጋዳ አትኩርዳ ላቫና አለዶ ሶኮፎ። እሺ ሌላም ቦነስ አለ፣ ሌላም ቦነስ አለ። የአይን አባት ለአንተ ልሰጥ ስትል ውስጥ ተገርዞ ቢወጣስ? ዋት ምንድነው ድገቦስ? ውስጥ ተገርዞ ወጣ። ዋት ውስጥ ተገርዞ ወጣ። አይ ዶንት ኖ እኔ እንጃ። እንደዚህ አይነት ነገር ሰምቼ አላውቅም። ማለት ህፃን ልጅ ሆድ ውስጥ እንዴት ሰው ተገርዞ ይወጣል? ብቻ ከባድ ነው፣ ለማመን ይከብዳል። በቀጣይ ቪዲዮ ደግሞ አንድ መላጣን አትንኩ የሚል ልጅ አለ እና ስለ መላጣ ትልቅነት፣ ስለ መላጣ ፖዚሽን እየነገረን ይገኛል እና እስኪ ቪዲዮን አይተነው እንመለስ። እዚህ ምድር ላይ ብዙ ታሪክ የሰሩ ሰዎች መላጦች ናቸው። እንደዛ ብዬ ራሴን አጽናና ፈልጌ አይደለም፣ ግን አንተ ያን የመሰለ ሉጫ ጸጉር ይዘህ ከምታስበው አስተሳሰብ የኔ መላጣ በስንት ጣዕሙ መላጣ ብለህ መሳደብ ችላለህ። መላጣይን ግን መተመንካት አችልም። ያን ቀን ሀገር ሰላም አቱ ነው። መላጣ ብለህ ስትሰድበኝ ሳይሆን መላጣይን መተህ ስነካው ምን ያህል ለራሴ እንደምቆም አሳያለሁ። ክብር ለመላጦች። መላጣይን መናገር ትችላለህ ግን መንካት አችልም ያላት ወርድ የመለስ ዜናዊ ነበር። ያው ከሱ ወስዶ ነው። ብቻ ተመችቶኛል። መላጦችን ካሁን በኋላ እናከብራለን። እዚህ ውስጥ መላጣ ካላችሁ ያው ክብር ሊሰማችሁ ይገባል። ቲክቶክ ሰዎችን ወዴት እየወሰደ ነው ያለው ወገን? አሁን እቺ ልጅ እንደምታዩት በአደባባይ ያለምንም እፍረት እንዲህ እየጨፈረች ትገኛለች። ያውም የዚች ደግሞ ለየት ይላል፣ ተመልከቱ። በቀጣይ ቪዲዮ ደግሞ የዶላር መጨመር የብር መርከስን የተረዳች አንድ እናታችን ከቤት ብር አውጥታ እንዲህ በምታዩት መልኩ በቆሻሻ መልክ እያወጣች ትገኛለች እና ገርሞኛል። እስኪ ቪዲዮን አይተነው እንመለስ። ዋጋ ሳጡሽ ወጥ ይሄን ማስተካክሎ ቄት ማዘፍ ማለት ነው።
50 ኪሎ ጤፍ ይብዛት ካልቻች አረ ጭራሽ እየተናፈጠች ነው። ይገርማል ይገርማል። What? ዶላር በመጨመሩ ምክንያት የብር ዋጋ ረክሶ ነው ያለው። ኢንፍሌሽን በሀገር ውስጥ እየተፈጠረ ነው ያለው። ነገር ግን ብር ግፍ አለው። የምር እንደዚህ አይደረግም። ማለት የሚበላውን አቶ የሚያድርበት አቶ የሚለብሰውን አቶ ለሰው ልጅ የሚያስፈልገውን ቤዚክ ኒድ የሚባል ነገር አቶ የሚወር ሰው አለ። ማለት ቀልድ ሊሆን ይችላል፣ ግን ግፍ ነው። መሰላል ምን ያደርግላል? ቀለም አቀባ ምን ይጠቅማል? ስድስት ቁጥር እኮ ትንሽ ታስቸግራለች። እባክህ ሉምናንቲ ነው ይለዋል። ስድስት ምን ያደርጋል? ሉምናንቲ ነው ትባላለህ። ከዚህ የተረዳሁት ነገር ቢኖር ለነገሮች ሁላ ኬርለስ የሆኑ ሰዎች አለን። ማለት ሰው እንትን ብሎ የሆነ ነገር እንዲሰራልን ጠይቆ በቃ ምክንያት ሰብ የምንደረድር በተለይ ወጣቶች፣ ማለት ምቾት ያንደላቀቀን ወጣቶች ከመስራት ይልቅ ምክንያት መደርደር እናበዛለን። እና ለእሱ አሪፍ ምሳሌ ይሆናል። አላህ ይብዳሽ። ዋት አላህ ይቀርቅርልሽ። አታላ ፀሐይ ትልቅ ነው፣ ጨረቃ ትንሽ። ጨረቃ ፀሐይ ላስተምር ሲል በጣም ያናድዳል። ውሻ ይሄ ሰውዬ እንደምታውቁት ቲክቶክ ላይ በጣም ብልግና ነገር በማውራት የተለያዩ ማለት ከእርሱ የማይጠበቅ ከእድሜው ሁለት አይነት ፀጉር ካበቀለ ሰው የማይጠበቅ ወሬዎችን ነው ቲክቶክ ላይ የሚያወራው። ማለት ይሄ ሰው ሃይማኖት ሊናገር ይችላል። ከእሱ ደህና ነገር መጠበቅ የለባችሁ። ማለት ከዝንብ ማር እንደማንጠብቁላ ማንም ሰው በዚህ ሰውዬ እንትን ሊል ኖርማል አይመስለኝም። ኖርማል ቢሆን እንደዚህ አያወራም። ደግሞ የትኛውንም እምነት ሊወክል አይችልም። የትኛውንም እምነት ወክሎ እየተቃረመ አይደለም። መስቀል ስላደረገ በሱ ምክንያት የኦርቶዶክስ እምነት፣ የፕሮቴስታንት እምነት በእንደዚ አይነት ሰው ምክንያት ሊወቀስ አይገባም። ምክንያቱም ይህ ሰውዬ ኖርማል አይደለም። መብራት ጠፋ መሰለኝ። በአጠቃላይ ከዝንብ ማር አይጠበቅም ብዬ አልፈዋለሁ። አይደለም ይሄ ብቻ ሳይሆን የሚለውን ነገር ተመልከቱ። እሺ፣ የመጀመሪያም የመጨረሻ መፈክራችን ኢትዮጵያ ትፍረስ ነው። ሰምታችኋል። ይሄን ዋሌት የምታዩት ይሄ ዋሌት ቦሌ ዓለም አቀፍ ኤርፖርት ላይ እንደዚህ ተበርብሯል። የአሜሪካ ዜግነት ይዤ ማለት ነው። የሰው የለበሰውን ጂንስ የሚሰርቁ ናቸው። ኢትዮጵያ ትፍረስ እስከ ማለት ደረጃ የደረሰ ሰው ነው። እና ማለት ማን ምን ያመጣል ብሎ መራታ ሰው ታውቃላችሁ፣ ምንም ማን ምን ያመጣል የሚል ሰው ከሀገር ውጭ ያለ ሰው። ስለዚህ ማንም በዚህ ሰው ምክንያት የትኛውም ከየትኛው የትኛውም ሃይማኖት ከየትኛው ሃይማኖት ጋር እንትን ማለት የለበትም። I am education woman. You know what? Yeah, fish. የኤሳ ወንዝ fish በልቼ ያደግኩ ሰው ነኝ። እንግዲህ ትላልቅ ሰዎች እየተቻሉ አይደለም። ሶሻል ሚዲያው ላይ ቲክቶኩ ላይ በተለይ እንደ እድሜያቸው የሆኑ አይደለም። አንዳንድ ትላልቅ ሰዎች እንደዚህ አይነትን ሰዎች ያው ፈጣሪ ማስተዋል ይስጣቸው ነው ብለው ማዲንጎ ዘመኑት በጣም እናትናለ አድናቂ ነኝ። በጣም ነው ሞዱ እድሜና ጤና ስጠ ባለበት ብቻ በጣም ገርሞኛል። ትንሽ በሰው ዘንድ ፈገግታን የሚጭር ነገር ነው። አውቆ አይመስለኝም። ማለት አዝኗል፣ ግን የአነጋገር ችግር ይመስለኛል፣ የቋንቋ ችግር ይመስለኛል። በቀጣይ ቪዲዮ ደግሞ እቺ ልጅ ምን ነክቷት ነው እንደዚህ የምታልቅ? ሰው ምን ብትሆን ነው? ክላስ ብትወርቅ ነው? ሰው ሞቶባት ይሁን እቃ ጠፍቶባት ይሁን ተበድላለች። እዩዋት፣ ተመልከቷት እንዴት እያለቀሰች እንዳለች። እቺ ልጅ ለቲክቶክ ብላ እንደዚህ ከሰረች እንዲህ ሰው መቼስ ካሜራ ይዞ አያለቅስም። ማለት ከልቡ አያለቅስም። ለቲክቶክ ብላ ከሰረች በጣም የሚያስቅ ነገር ነው። ግን የሆነ ነገር ደርሶባት ከሆነ አይዞሽ ብያታለሁ። በቀጣይ ቪዲዮ ደግሞ በጣም ያስተዛዘበኝ የገረመኝ በጣም ያሳዘነኝ ቪዲዮ አለ። አንድ ህፃን ልጅ በመንገድ ላይ ተጥሎ አንድ ጨቅላ ህፃን ልጅ በመንገድ ላይ ተጥሎ እንዲህ በምታዩት መልኩ ፖሊስ እያዩ ይገኛልና መንገድ ላይ ተጥሎ ወድቆ እናትየው ጥላው ሄዳ ልጁ መንገድ ላይ ሞቶ ይገኛልና
ብቻ በጣም ነው ልቤንም የነካኝ፣ በጣም ነው ያስተዛዘበኝ። እንዴት የእናት ልብ እዚህ ድረስ እንዴት ይደርሳል? ብቻ ቪዲዮን አይተነው እንመለስ። ይኸው እንግዲህ ሬሳውን ሊያነሳው ነው። በኢየሱስ ስም አረ ጭካኔ ግን አረ ወዴት እያመራ ነው? ይኸው ሊያወጣው ነው። አረ በስመ አብ አረ በስመ አብ ቡልድ ይኸው ህዝቡ አረ ጭካኔ ቦምብ እንዳይኖረው። አረ ሴት ልጅ ግን ተይ ወይ አትውለጂ ወይ ምንድነው ደብዳቤ አምጥቀው። አረ ቀልድ ጭራሽ ወረቀት ወረቀት ጽፋለች ኢትዮጵያ ህዝብ እግዚኦ ማረን ክርስቶስ ይላል። አረ ስማ ወይ ወረቀት ጽፋዬ ደብዳቤ አታፍርም ደግሞ ወረቀት ደብዳቤ ተጽፋለች። ይሄው ህዝቡ ደግሞ ለወሬ ይሄው አንገቱ ተሰበረ ተሰብ ወይኔ አንገቱ እንግዲህ እየከፈተው ነው ወሬ ሰም። በጣም ይገርማል እኮ በጣም ይገርም ነገር። አረ ግን እንዲህ እንዲህ ይጣላል። ይኸው ዶክተር መጣ። በጣም እኮ ነው የሚገርሙ። ግማሹ እያለቀሰ ነው ያለው። አረ ተይ ጭካኔ በስመ አብ። በጣም ያሳዝናል። ሞቷል ሞቷል። አረ አምፑላሱ ምን ሆነ አይመጣም። ጭካኔ እንግዲህ እንደምታዩት እዚህ ደረጃ ደርሷል ማለት እናት በልጇ ላይ ጨክና ምንም ያህል ችግር ቢገጥማት እንደዚህ እስከ ማድረግ ደረጃ የሚያደርሳት ነገር አለ ብዬ አላስብም፣ እንደ ራሴ ማለት ነው። ማለት አላ ልጅ የሚፈልግ ሰው አለ ወይ? ህፃናት ማሳደጊያ መስጠት ሲገባት ልጇን በአደባባይ ምሽት ጥላ ሄዳ እስኪነጋ ልጁ ሞቶ እንደምታዩት ሞቶ ነው የጠበቀው። እና ከእንደዚህ አይነት ጭካኔ ፈጣሪ ይሰውረን። ማለት ብቻ እኔ እንጃ ልቦና ያስጠን እላችኋለሁ። እና ቤተሰብ ያያችሁት ቪዲዮ ይሄንን ይመስል ነበር። ዛሬ ትንሽ በዛ ብሏል እና ቪዲዮውን ላይክ አድርጉ፣ ሼር አድርጉ። እና ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ማድረጋችሁንም እንዳትረሱ። በቀጣይ በተሻለ ቪዲዮ እንገናኛለን። በያላችሁበት ሁሉ ሰላማችሁ እስከ ጥግ ብዝት ይበልልኝ። ይመቻችሁ። ቻው።